ሰላም እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ደግሞ እስቲ የቤት እቃ በሽበሽ ነው ማድረጋችሁ። ዛሬ እኔ የጃፓን እቃዎች ፓናሶኒክ የተለያዩ እንትኖች ዛሬ ፍሪጅ ነው ማስጎበኛችሁ። የፍሪጅ ዋጋ እንግዲህ የኛው ስንት ሊትር ነው? ሳይዙ 23 ነው። ዋይት ፊሽ ከለሩ ነጭ ነው። ኦኬ ሜዲ ሜክሲኮ ነው። ሜክሲኮ ነው የተሰራውና ዋጋው ስንት እንደሆነ ባላውቅም ማለት ነው አይወጣም። ውስጡን ላሳያችሁ ነበረ። ቁልፍ ነው 319 320 32 ሺህ ብር ማለት ነው። በጣም ትልቅ ነው። እዚህ ጋር ደግሞ ጃፓን ኳሊቲ ነው። ፓናሶኒክ ሪፍሪጅ ሳይዝ 20 ካፓሲቲ 572 ሊትር ማለት ነው። 179 በጣም ርካሽ ነው። 18 ሺህ ብር ማለት ነው። 18 ሺህ ብር። ይሄኛው ታች ስክሪን ነው ይታያቸዋል ብዬ ተስፋ አደርጋለሁ። 299 ስንት ማለት ነው? 299 ማለት በኢትዮጵያ 29 ሺህ ብር ማለት ነው። እንግዲህ 29 ሺህ ብር ነው ይሄኛው የምታዩት። ቀጥዬ ማሳያችሁ ቲንኪል እንግዲህ ይሄኛው ደግሞ ስንት ነው ተጽፎበታል? 239 ማለት ነው። እስከ 750 ሊትር ሚዝ ነው። ዋጋው 24 ሺህ ብር ነው ማለት ነው። በጣም ትልቅ ነው። እኔ ቢከፈትና ውስጡን ባየው ደስ ይለኛል። አያችሁ ውስጡ ይሄን ይመስላል። 24 ሺህ ብር ማለት ነው። ይሄን ይመስላል። በጣም ትልቅ ነው። ይሄኛው 18 189 190 በሉት 18 ሺህ ብር ማለት ነው። 18 ሺህ ከለሩ እንግዲህ እንደምታዩት ነው። ያምራል። 650 ሊትር መያዝ ይችላል። ውስጡ ይሄን ይመስላል። በጣም ትልቅ ነው። በጣም ትልቅ ነው። ውስጡ ይሄን ይመስላል ማለት ነው። በጣም ጥራት ያለው ሳምሰንግ ነው። ይሄም ሳምሰንግ ነው። 119 ማለት 12000 ብር ማለት ነው። ስንት ሊትር ነው? 450 ይሄን ይመስላል ማለት ነው። ይሄኛው 10000 ብር ነው። በጣም ደስ ትላለች። ቀለል ያለች ነች። እቺ ደግሞ ዲጂታል ኢንቨስተር የስሟ ብራንዷ። ይሄ ቶሾባ ነው። ቶሾባ እንግዲህ ሜድ ኢን ታይላንድ ሆኖ 12000 13000 ብር ነው። ይሄን ይመስላል። ምርጥ እቃ ይሄን ይመስላል። እንግዲህ ምንም ማድረግ አይቻልም። ባንገዛ ብናስጎብኝ 400 ሊትር ነው የሚይዘው። ይሄኛውም ቶሾባ በሌላ ከለር ነው። ቆይ ራቅ ብዬ ላሳያችሁ። ይሄኛው በሌላ ከለር ነው። በጥቁርም አለ እዛ ጋር 17000 ብር ማለት ነው። ይሄኛው 17000 ብር። ይሄኛው በጥቁር ነው። በጥቁር አለ። በዚህ እንግዲህ ከለር መምረጥ ነው። ይሄ ጥቁሩ ግን እኔ ብዙም አይስብም። በጣም ትልቅ ነው። 710 ሊትር 24000 ብር ዋጋው ነው። ይሄኛውም እንደዛው 22000 ብር 710 ሊትር መያዝ ይችላል። ሄሰንስ ነው ይሄ ደግሞ ማለት ነው። ሄሰንስ ዋጋው አልተጻፈም ከይቅርታ ጋር ልለፈው። ፓናሶኒክ ይሄ ፓናሶኒክ ነው። 209 20 ሺህ
ውስጡ በጣም ትልቅ ነው። ይሄን ይመስላል። በስመ አብ ውስጥ ሰው ያስተኛል። ውስጥ ሰው ያስተኛል። እንግዲህ በጣም ከብዛት የተነሳ የቱ ቢኮ ደግሞ ቤኮ ኢትዮጵያ አለ። እንግዲህ ይሄ ቤኮ 390 ሊትሩ 14000 ብር ነች። እቺ ቤኮ ናቸው። ቤኮ በኢትዮጵያ ባለ 2 በር መክፈቻ 24000 ብር ነው። እዩት ምን እንደሚመስል 2 ብር ነው ያለው። በዚህ በኩል ደግሞ ዴቭ ነው ስማርት ኮሊንግ። እንግዲህ ይሄን ይመስላል ማስጎበኛችሁ። እስቲ ይሄኛውን ደግሞ እንየው። 40000 ብር ነው ውስጡ ነው። ለካፌ ምናምን ይሆናል። 40000 ብር ማለት ነው። 40000 ብር በጣም ብዛት ስላለው እንግዲህ ማስጎብኘት ዳው 35000 ብር 30 ዋንሳ 520 ሊትሩ 13000 ብር። እንግዲህ ዛሬ ያስጎበኘዋችሁ ይሄን ይመስላል። እስቲ ልወቅ ሀሳብ አስተያየት መስጠት ትችላላችሁ። ይሄኛው ደግሞ በጣም ለሆቴል ነው ይመስለኛል። ምን እንደሚያክል አያችሁት? 1400 ማለት 140000 ብር። ይሄ ፍሪጅ ለሆቴል ነው እርግጠኛ ነኝ። ይሄ ለቤት አይደለም። ይሄ ደግሞ 269 ስንት ነው? 269 27000 ብር ማለት ነው። ይሄን ይመስላል። አስተያየት መስጠት ይቻላል። እንግዲህ ስናገር የማይሰማ ከሆነ ወደፊት አስተካክላለሁ። እናመሰግናለን። ለዛሬው እንግዲህ ፍሪጅ አይታችኋል። እናመሰግናለን። ለማንኛውም ባይ ባይ።